ቤተክርስቲያን መርቱ ለማርያም በጎጃም ውስጥ የምትገኝ ነው። መርቱ ለማርያም ከአዲስ አበባ ቤተክርስቲያን በኋላ አባይን ካቋረጥን የአባይን ወንዝ አቋርጠን ወይም አባይ በረሃን ካቋረጥን በኋላ ደጀን ከተማ እንዳገኘን፣ ደጀን ከተማ ነው ወጥ አንዳንድ አንድ 12 አካባቢ ኪሎ ሜትር ወደ ቀኝ ሳልፈን የሞጣ መንገድ ይዘን ሞጣን መንገድ ይዘን ስንሄድ ብቸናን ካለ መጀመሪያ ብቸናን እንደ ብቸናን ካለፍን በኋላ የምናገኘው ቀጥሎ ደብረ ወርቅን ደብረ ወርቅን አልፈን በነገራችን ላይ ከብቸና ካለፍን በኋላ ደብረ ወርቅ ከመድረሳችን በፊት የዲማ ጊዮርጊስ አለ። በፍቅር እስከ መቃብር አዲስ አለማ የመጽሐፉት መጽሐፍ የሚገኘው እሱም በጣም ታሪካዊ የሆነ ቤተክርስቲያን ነው። 15 ኪሎ ሜትር ወደ ቀኝ ትምህርት ያስፈልጋል። ከዛ በኋላ ደብረ ወርቅን ደብረ ወርቅን አልፈን መተን እንግዲህ ግንደወኝ ላይ ወደ ቀኝ ሰጥተን ወደ መርቱ ለማርያም መተናል። መርቱ ለማርያም የምትገኝበት ቦታ ከአዲስ አበባ 364 ኪሎ ሜትር ነው። የወረዳውም ስም የሚጠራው በሳር ምድር እናቴ ሳር ምድር ይባላል። በዚህ በሳር ምድር ውስጥ የሚገኝ ታላቅ ገዳም ነው። ይህ አዲሱ ቤተክርስቲያን ነው። የድሮ ቤተክርስቲያን ነው። በብረት ያለው የሚታየ ነው። እዛ የጥንት ኦሪት መስዋዕት የሚደረግበት ነው። የተወሰነ ቪዲዮ ያሳያቸዋለሁ። ከዚህ ቤተክርስቲያን ባሻገር ሌላኛውም ደግሞ እዚህ ጋር ያለው ቤተክርስቲያን አለ። ያ የስላሴ ቤተክርስቲያን ይባላል። እና የተወሰነ ቪዲዮ ከሁለቱም ላሳያችሁ። መልካም ጊዜ። መታችሁ ከዚህ ታላቅ ደብር በረከት አገኙ። በነገራችን ላይ ይሄ መርቱ ለማርያም፣ ተድባበ ማርያም፣ ጣና ቂርቆስ እና አክሱም ጽዮን ናቸው። በኦሪት ጊዜ መስዋዕት ሲፈጽም ከክርስትና በፊት በእምነት ተቋማት ላይ የተደራጁት ማለት ነው። እና በዚህ በጎጃም በወሎ በጎጃም ይሄ መርቱ ለማርያም አለ። በወሎ ደግሞ ተድባበ ማርያም፣ በጎጃም እና በጎንደር ደግሞ ጣና ቂርቆስ አለ። እንደዚህም ደግሞ በትግራይ አክሱም ጽዮን አለ። እና በረከቱን መታችሁ አገኙ። አብራችን ቆዩ። ይህ ከፊት ለፊት ያለው የሚታየው የተድባበ ማርያም ቤተክርስቲያን ነው። ይሄ የጥንቱ እዛ ብረት ውስጥ ያለው ይሄ አዲሱ የሚባለው ነው። አዲሱ ሲባል ግን በጣም አዲስ ሳይሆን ቅርብ ጊዜ ይሰራለ ማለት ነው። ዙር ባለ ክብ ቤተክርስቲያን ነው። ቤተክርስቲያኑ ውስጥ ልክ እንደ ጣና ቂርቆስ እንዳሉት በጣና ገዳማት እንዳሉት ነው። ውስጡ ላይ ሌላ ባለ ሁለት ተካፋች በር ያለው እና እንደዚህ መስኮቶች ሁለት የሆኑ ትልልቅ በሮች ነው ያሉት በውስጡ። እና ይሄ ብዙም ጥንታዊ ስላልሆነ ብዙም የሚታይ ነገር የለውም። ከዚህ ጋር ደግሞ ተያይዞ ይሄን የሚታይ ክፍል የስላሴ ቤተክርስቲያን ነው። ስላሴ ቤተክርስቲያን በዙሪያው ያሉትን ነገሮች አብረን እናያለን። ጥንታዊ የሆኑ ነገሮች ፍራሾች አሉና አብረን እንደሆነ ይሄ ደስ የሚል እንትን ያለ ቤተክርስቲያን እነዚህ የጥንት አሰራሩም ስታይ የበሮቹ ሁኔታ ጥበት ግን በነገራችን ላይ እዚህ ያሉ ዛፎች ሁሉ ታሪካዊ ዛፎች ናቸው። አንዳንዱ ዛፎች ታሪካቸው ተጽፏል። አንዳንዶች ደግሞ እንደዚህ ቁጭ ብለው ያሉ ተአምረኛ የሆነ ዛፍ ነው። ወደ ውጭ ወተን ወደ ውስጥ ያለውን ደግሞ ስናይ እነዚህ መግቢያው እናያለን። ላይ ከላይ የምናየው ወንሰግድ ውስተ መካነ ሀበ ቆመ እግረ እግዚእነ ይላል። ይሄ ምስራቅ ጊዜ መግቢያው ምዕራባዊ በሩ ነው። ወደ ምዕራባዊ በሩ ወደ ውስጥ ወደ ምስራቅ የሚገባበት ነው። እዚህ ጋር ሰርሰን መጠረ ማርያም በብሉይ ኪዳን ከክርስቶስ በፊት መስዋዕት ኦሪት ይሰዋባቸው ከነበሩ ጥንታውያን ኢትዮጵያ ገዳማት አንዷ ናት። በተለያዩ ዘመናት የተለያዩ ስያሜዎች ነበረው። ሀገረ እግዚአብሔር በነገደ ካም የኩሽ ልጆች ኤፍሬም ስለነበረ እዚህ ከዛ ሀገረ ሰላም ተብላለች። አብርሃና ጽፋ ወደዚህ ቦታ ሲመጡ ህብረተሰቡ በሰላም ስለተቀበላቸው የተሰጠ ነው። ጽርሐ አርያም ተብሏል። አብርሃ ወአጽብሐ ጥንታዊ ቤተ መቅደስ ለመስራት ሲመጡ ከቦታው ላይ አምደ ብርሃን ተተክሎ በራእይ ያዩበት ወቅት የተሰጠ ነው። መርቱ ለማርያም በጳጳሱ አቡነ ሰላማ ከሳቴ ብርሃን ፍሬምናጦስ የመጀመሪያው ኢትዮጵያዊ ጳጳስ ማለት የተሰጠ ስያሜ ነው። እና ውስጡ ላይ ያለውን ደግሞ እንመልከት አብረን። ፊት ለፊቱ ይሄ የስላሴ ቤተክርስቲያን ማለት ነው። እዚህ ጋር ሌላ በጣም መንፈሳዊ የሆነ ነገር እዚህ ጋር የሚታዩት ትክል ድንጋዮች ሙሴና ኢያሱ የአባይን ወንዝ ተከትለው
በመምጣት አቋርጦ ከዚች ቦታ ሲደርሱ ከኪሳቸው የያዟቸው ድንጋዮች ለመለሙ። ይህች ቦታ የቃል ኪዳን ቦታ ናትና ወደፊት ሕገ ወንጌል ይነገርባታል ሲሉ በስድስቱ ቃላተ ወንጌል አምሳል ድንጋዮች አስቀምጠው ሄዱ። እነዚህ ናቸው እንግዲህ ድንጋዮች የሚገኙት ማለት ነው። ፊት ለፊት ደግሞ ያለችው ይህች መርቱ ለማርያም ቤተክርስቲያን ነው። እዚህ መርቱ ለማርያም ነው ራሱ ቤተክርስቲያኑ አካባቢ ያሉትን አንዳንድ ታሪካዊ ማስታወቂያ የተጻፈባቸው ላሳያቸው። ስለዚህ እዚህ ዛፍ ጋር ሁለት ነገር አለ። አንደኛው የዛፍ ታሪክ ነው። ይህም የዛፍ ታሪክ ምንድን ነው? ያው እንደሚነበው ይህ ዛፍ የእመቤታችን ቅድስት ድንግል ማርያም ከመቆረጥ ስላዳነችው የግንድ አጥሚቱ ማርያም በሚል ታምር ይገለጻል። እዚህ ስር ደግሞ የምታዩት በደቡብ በኩል ያለው የአብርሃ አጽዋ ጽና ቤተ መቅደስ መግቢያ ደረጃ ነው። ቤተ ክርስቲያኑ የአጽዋ ብራና ጽና ያሰሩት ይሄ ነው እና እናየዋለን። እሱ የሆነ ደረጃ ብለን ይታያል። የጥንቱ ቤተ ክርስቲያን እንግዲህ ይህንን ይመስላል። ፍራሹ ነው የሚታይ፣ ፍራሽ ነው። ጠጋ ብዬ በቪዲዮ ለማሳየት ሞክራለሁ። ጌጡ አለው፣ የውስጡ ጌጥ አለው። እንግዲህ ይሄ ነው ቤተ መቅደሱ። በሚገርም ሁኔታ ነው ይሄ ያለው። በጣም የሚያምር ነው። ይሄ በአራተኛው ክፍለ ዘመን የተሰራ ነው። በጽሁፉም እዛ ላይ እንደሚያሳየው በንግስት አብርሃ ወአጽብሐ በአራተኛው ክፍለ ዘመን በ12 ቤተ መቅደስ ተሰርቶ የነበረው በ854 ዓ.ም ዩሪት ተቃጥሎ የሚገኘው ቤተ ህንጻ ፍራሽ ነው። በነገራችን ላይ ዩሪት ብዙ ቦታዎች ያቃጥላለች፣ ግን በቅሪት ደረጃ ቀርቶልበት የሚገኙት መካከል አንዱ ይህ የመርቱ ለማርያም የጥንቱ ቤተ ክርስቲያን ነው። አሁን ለቅርስ ጥበቃ ተብሎ እንዴት ተጠብቆ ነው ያለው። ይህ ደግሞ ከጎንደር ቤተ ክርስቲያን እና ቤተ መንግስት አሰራሮች ጋር በጣም ይመሳሳል። ግን ይሄ ጌጡ በጣም ጌጠኛ ነው። ይሄ መግቢያዎቹ እና መስኮቶቹ ይህን የሚመስለው ባለ ሁለት ፎቅ ነው የሚመስለው ወደ ላይ እዚህ አካባቢ። እዚህ ጋር ግን ባለ አንድ ወጥ ነው የሚመስለው ከእንትን ማለት ነው። ላይ ውስጡ ላይ ራሱ በተለይ እዚህ አካባቢ ጋር የሚታይ ከሆነ እዛ ጋር የሚገርም ጥበብ ይታይበት ቤተክርስቲያን። የጥንቱ ጥበባችን ይህንን ይመስላል ማለት ነው። ይሄኛውም ውስጡ እንደዚህ ነው። ሌላኛው ይሄኛው ነው። እዚህ ጥንታዊ ቤተክርስቲያን አጠገብ የሚገኘው ዲያቆን ነዋ በግ ጸሎት ያደረገበት የነበረው ነው። ገብቼ እየቀረጽኩ ነው። ይሄንን ይመስላል። በነገራችን ላይ እዚህ በስተቀኝ እቺ በር የምትታየ ወደ ታች በኩል ጉድጓድ አለ። ጉድጓዱ ሲገባ የጥንቱ በ4-5 ቅርጫት ቀደራ ብር እና ከመቶ የሚበልጡ ፍላቶች ተቀብለው ወደ ታች ጉድጓድ በመሰረት ተወርዶ የሚገኝበት ነው። ግን ይህንን ቤተክርስቲያኑ ስናገኝ ይህንን ይመስላል። እጅግ የሚያስገርም ሁኔታ የተቀረጸ ነው። የፍራሹ ይሄ መቃኖቹ የጣሪያው መቃን ነው። ወደ ዋናው ክፍል ደግሞ እንገባለን። ወደ ዋና ክፍል በዚህ ጋር ስንሄድ በነገራችን ላይ ይሄ 1990 አካባቢ ነው ይሄ እነዚህ ቆርቆሮች የተሰሩለት እንጂ ከዛ ፊት ምንም ከለላ አልነበረውም። እና ይሄ ዋናው በር ይህንን ይመስላል። እንዴት የሚያምር አርች እንዳለው እዚህ ጋር ግን አንድ ነገር መግለጽ እፈልጋለሁ። ያ ምንድን ነው? ለምሳሌ ይህንን ድንጋይ ስትመለከቱት እዚህ ጋር የተቆረጠ የሚመስል እንትን አለ። ድንጋዩ የተነባበረ ነው። በዚህ ጋር በግልጽ ይታያል። የተነባበሩ ድንጋዮች ናቸው እና ግን ቅርጻቸው ሲታይ ለምሳሌ እዚህ ጋር የተቆረጠ ቢሆን ግን አንድ ወጥነት አለ። ይሄና ይሄን ቢለያዩ ኮኔክተር ናቸው በቅርጻቸው እዚህ ጋር ስናያቸው። ይሄ ምናልባትም እንደ ሐኪም አባችን እንደ ዘረደ እሸቱ እንደሚናገሩት ድንጋይን ሲያስቡት ይሄ አልመቅሊጦስ እየተባለ ይጠቀምበት የነበረ የድንጋይ ማቅለጫ ማዕድን ተጠቅመውበት ሊሆን ይችላል የሚል
ግምታለ ምክንያቱም ይሄ ሹጋር ብቻ አይደለም ዚጋም ሲታይ እንደዛ ነው የተቆረጠ ድንጋይ ሆኖ ግን ቅርጹ ወጥነት የተያዘ ነው አንድ ወጥ ነው የሚመስለውና ይሄ ይመስላል የኔ ምልከታ ዳንጃው እዚህ ቤተክርስቲያን ውስጥ የጥንት ቤተክርስቲያን ውስጥ ከላይ ያሉት እነዚህ ማለት ነው ይሄ ሆኒ 1 2 3 4 5 እነዚህ የ24ቱ ካህናተ ሰማይ ነው በዚህ ጋር 12 አሉ በዚህ ጋር ደግሞ 12 አሉ እዚህ ጋር ነው የከዚያ 1 2 3 ያለ ሲቴ ሌላ 12 አሉ ማለት ነው እነዚህ 24ቱ ካህናተ ሰማይ ነው ከዛ ባሻገር እዚህ ጋር የሚታይ የሚያምር ቅርጽ የተሰራ አለ ይሄኛው ድንጋይው እንዴት እንደሚያምር ሆኖ እንደተሰራ ይሄ ምናልባትም ድንጋይ ማቅለጫ ማዕድን የሚባለው እዚህ ላይ ሳይተገበር አይቀርም ቅድም ያልኩት ነገርም ይሄው እዚህ ጋር ሲቴ እንደዛ ነው የተነባበሩ ድንጋይ የሚመስሉ ለምሳሌ እዚህ ጋር 1 2 3 ድንጋይ አሉ ይሄ መለያቸው ይሄ አለ ግን ይሄንን አንድ ወጥ የሆነ ቅርጽ ሰጥተውታልና ይሄን ይመስላል መሰግናለሁ ይሄን እዚህ ጋርም ስነጠ የበሩ በዚያው መቃና አለ በነገራችን ላይ ድንጋዮች የተረበረቡበት ከዛ ይሄ እንደዚህ ማግቢያው ድንጋዩ አለ ሌላኛው ነገር ይሄ የተቃጠለ በዩዲት ጊዜ ነውና ዩዲት ተቃጠለ በሰማርጋን ያቃጠለችው ሙሉ እንዲወድም ኦሪጅናል የሚባለው ይሄ ግን አሁን እስካሁን አለ ማለት ነው ድንጋይ አሰራሩ ሲታይ የጎንደር ቤተ መንግስቶችም ከእንደዚህ አይነት ተመሳሳይ ነገር የተሰሩ ናቸው።